سلام تنستلين يني جيت هچو گرمني اني ميلات ابراهام ني انگدي زاري لفصامي زينلاچو يمطانو سرا اني دياسپورا ني كولت عام توق بهوالا ايتوپيا است متالو اسوان يتكتاترنبت بوتا اسوان اگنياتالو اسواغا كمتو بهوالا بسوشال ميديا يتواوكوش انچ ايدلشم فصو مكداتالو يالاتن سميت ابرنا يالن مالت اني دمو اني نين بيي لاسابنو موكرالو سوچ بزي سات من اندمياربو ابرنا يالن اسراچن كودداچوت ب 8600 لاي دمسس اشي اشي بكا قدني نو لا اوكيتني متوفه بقاني بكل نو نو بغرا بكل نو متا يمتا نو يالو كولت عامت بوحالا نو ميمتا اه ده فيسبوك لي تواوق نو لا كولت عامت بوحالا نو ميمتا نو ايتوني ما يكن بفيديو بفوتو نو من من نو انا بتكلم علىكم بفوتو انا ماكم ترتاري كتبتي شو اللي داني يا ربي انت لو يا الله بقدر ما هو يا سيدي انا بقدر ادمني داني وانا انت لو يا داني مسطا اي جو اندذا انا فعلا اني بتام لو كلبي لو مودو بتام لو مودو انا غيرلي مايك ويني مايكي بنات كافين وي وي انا لامنو مندنو مايك ميري كولين አንቺ ሜሮንሽ? አዎ ሜሪ ነኝ ምን ሆነ ነው? ትቀልጃለሽ እንዴ አንቺ? ማይክ እኔ እኮ ሜሪ ነኝ እህ? እንዴ እንዴት ነው አንቺ ሜሮን ልትሆኚ የምትችይው? ምን ሆነ አለ? ያምሻል? እየካርክ ነው እንዴ? ወሬ ማለት ነበር ይቺ በእናትህ? ና ምታኝ እንዴ? አንተ ሁለት አመት ሙሉ ስታስጠብቀኝ የነበርከው እኮ ነው። ሜላክሻት ሜሮን ማን ነሽ ታዲያ? ሁለት አመት ሙሉ በኢንስታግራም እና በፌስቡክ ስታወራኝ የነበርኩት እኔ እኮ ነኝ። እኮ እኔ ካንቺ ጋር? እኔ ካንቺ ጋር? አንተ ያው ሁሉም ሲስ ትለቃል ነበር እንዴ? ሄሎ። አረ ወይኔ አረ ወይኔ አረ ጉድኛለሁ አረ ወይኔ በማርያም አረ ጉድኛለሁ። ምን ምታወራው? አሃ። ያንቺ አምሻል እንዴ? አረ ቆይ አንዴ አንዴ ደርሻለሁ ደርሻለሁ። ፎቶ ኮን እየላኩ ፎቶ ታዲያ ማን ነው አንቺ ሜሮን ኮን ሸላክሽ ፎቶ ማን ነው የራሴ ፎቶ ነው እየላኩ ያለው ለኛርሽ እይ ምንድነው እይ ምንድነው የምትለው ሮኒ አላምን ማይክ እየካርክ ነው እኮ እዛ ድረስ የመጣሁት አንቺን ፍለጋ ነው አንቺ ነሽ ሜሮን አዎ እኔ ነኝ እኮ የላክሻት ሜሮን ማን ነች የራሴ ነኝ የላክሻት ሌላ አንቺ ሌላ ባህር ማዶ ድረስ እኔ ፈልጋ አይደል እንዴ መጣው እኮ ፈልጌ የመጣሁት ማን አንቺን ነው እኮ የታለ እና ምን ይተቀየረብ ምን ይተለወጠብ ፎቶ አንቺ ከላኩልኝ እጪ ምን ይተቀየረብ ስሚ ላይፌን ነው ወሰድሽሽ ህይወቴን ነው ወሰድሽብኝ ላይፌን ጊዜን ገንዘብን ነው ወሰድሽብኝ እሺ እንዳለሽ እንዳትከተኝ እንዳትከተኝ ምንድነው የምትለው ምን መሰልኩ አባቴ ረስሙልኝማ በእናት ናላሳይ ሜሮን ብለ ላከችልኝም ፎቶ ላሳይ ስመጣ ያገኙዋት ሌላ ናላሳይ ምንድን ነበር የጠበከው ናላሳይ አረ የታለ ፎቶሽ ምንድን ነበር የጠበከው ወይ ለመሆኑ ስንት አመትሽ ነው አንቺ አይደለም ቆይ ስንት አመትሽ ነው አንቺ እኔ ጥቅምት 24 ስመጣ 25 አመት ይዛለሁ አንቺ 16 አመት ይሞላሻል አንቺ አዎ በርግጥ ቢዚ ቲቴ ቆይ ተረጋጊ እኮ እዚህ ጋር አለማ ህዝብ ሰብስባቸዋል አረፋ ስራት ይኖር ኢየሱስ ክርስቶስ መጥቶ ይሞታል ለፍቅር ላስረዳሽ እኮ ተረጋጋ ወይ ላስረዳ አባ ምን መሰለህ እኮ ተረጋጋ ይኸውልህ እኔ ይኸውልህ በቃ ዘበሉ እሺ ከሱሳም በፊት ነው ከደቡብ አፍሪካ የመጣሁት እሺ እሷን ያወቅኳት ከሁለት አመት በፊት ነው ሜሮን ብላ ነው የተዋወቀችኝ የላከችኝ ፎቶ ሌላ ነው እኔ እሷ ሜሮን ብዬ ነው የመጣሁት ስመጣ ግን ሳያት በአካል ሌላ ሰው ሆና ነው ያገኘኋት አንቺን ወስጄ ላገባሽ ነው ላሳድግሽ ነው ምንድን ነው የምትፈልጊው ከኔ ቆይ እስቲ ተረጋጋ ምንድን ነው የምትፈልጊው አንዴ ተረጋጋ ማናት ሜሮን ሜሮን ማነች ሜሮን ማነች አንዴ አንተም ዝም በል እስቲ ኧረ በስ ተረጋጋ እልሽ ህይወቴን ገንዘቤን ከድሜ ለነው እንትን የቀነስሽብኝ እሺ
ይኸውልሽ እኔ አእምሮ የምልህ አንቺ ጋር አይፈቅድም። ቆይ ቆይ አንቺ ስሚኝ፣ ስልኩ አለሽ አይደለ? ይደውልልሻል። አይደለም ሁለታም በእድሜ እኮ ነው የተጫወተው። በእድሜሽ አለም በምንም እሱን እግዚአብሔር ይመኘው። እንደዚህ ተከራክራችሁ ይሄ ሁሉ ሰው ገመናችሁን አይቶ ሰላም የሚሰማ ይመስላችሁ? አን ዋሽ ዋሽታኛለች አውቃለሁ። ሲቀጥል እሷ ልጅ ነች፣ ገና 18 ዓመት አይሞላትም። እስቲ ቆይ አንዴ ዝም በይ አንቺ ልጅ ናት እኮ ነው የሚለው። ዝም በይ እስቲ አንተ ዝም ብለህ አትፍረድ። ነገ እኮ ይጠይቃል። ሰጭ ማመሰግናለሁ። ቴንክ ዩ ብራዘር። እንዳንተ አይነት ሰዎችን ያበርክትልኝ። አሜን።